በመላው ዓለም የምትገኙ በተለይ በአሜሪካን በተለያዩ ስቴቶች ያላችሁ እባካችሁ እቺን ደካማ እቺን ሀገር ኢትዮጵያን በቃ ተዋት። ኢትዮጵያውያን እባካችሁ ኢትዮጵያን ተዋት በጌታ። ሌላው እንኳን ይሁን፣ ነገር ግን እናንተ ልጆቿ የምድሯን በረከት የበላችሁ ውሃዋን የጠጣችሁ በወንዟ ያደጋችሁ የተማራችሁ ኢትዮጵያውያን እባካችሁ በአሜሪካን ተቀምጣችሁ ፖለቲከኞች ዛሬ እንደው በማይገባኝ የገባው ዛሬ ማጸናችኋለሁ። እባካችሁ እቺን ሀገር ተዋት። እቺን ሀገሬን ኢትዮጵያን እባካችሁ ተዋት በጌታ ለምናችሁ። በቃ የደከመች በብዙ የተጎሳቆለች ብዙ መከራ ያለፈባት ብዙ የልጆቿ ደም የፈሰሰባት ብዙ የልጆች እናቶች እንባ ብዙ የአባቶች ሐዘን ልባቸው የተሰበረባት እቺን ሀገር ተዋት በቃ። ሌላው እንኳን አይቆጭም። ነገር ግን ተወልዳችሁ አድጋችሁ ከማህፀኗ ወጣችሁ መልሳችሁ እናታችሁን ኢትዮጵያን ሀገራችሁን ኢትዮጵያን ለምለሚቷን ኢትዮጵያን የምታደሙ ኢትዮጵያውያን ትውልደ ኢትዮጵያውያን በአሜሪካን በአውሮፓ በተለያየ ሀገር ተቀምጣችሁ ሀገሬን ኢትዮጵያን መታስለቅሱ እቺን ሀገር መታስለቅሱ እባካችሁ ቀን ይውጣላት። ትረፍች ሀገር ጸጥ ትበልች ሀገር እስቲ እረፍት ታገኝ ከጦርነት ከመሰደድ ከመፈናቀል በእውነት ከማልቀስ እስቲ እረፍት ታገኝ ባካችሁ። እንማጸናችኋለን። ፖለቲከኞች በተለይ መሳይ መኮንን፣ ፋሲሌኔ ዓለም፣ ወንድማገኝ ሌሎቻችሁም በአሜሪካን ተቀምጣችሁ እችን ሀገር የምትሰነጣጥቁ በሳንጃ በጩቤ የምታርዱ ወንድማማቾችን እያጋደላችሁ በእውነት ያላችሁ እባካችሁ በቃ ተዋት ሀገሪቱን። ደክማለች ሀገሪቱን አቅቷታል እችን ሀገር በቃ ተዋት ብዬ ዛሬ ማጸናችኋለሁ። ባካችሁ ስሙ። በቃ እንታረቅ። በቃ ወደ ፍቅር እንምጣ። በቃ ከበደን እኮ በቃ ይብቃ። የኢትዮጵያ ደም